የአምላካችን የእግዚአብሔር ስም ብሩክ ይሁን። ካን ዋቀዮ ኬኛ ከን ኤብፋሚያቶ ባላችሁበት ስፍራ ሁሉ ይህንን ቃል የምትሰሙ ሁሉ የክርስቶስ ኢየሱስ ሰላም ከእናንተ ጋር ይሁን። ዶጅርታን ንዱምት ኬሰኒ ዱቢ ከና ከና ጌሰን ንዱማፊ ነጋን ክርስቶስ ስኒት ይፋታ። በዚህን ሰዓትና ጊዜ የእግዚአብሔርን ቃል ከአንድ ስፍራ የምናይበት ሰዓት ይሆናል። የሮ ከና ኬሰት ዱቢ ዋቀዮ ደቶኮቲ ከን ይላሉ ሳ እግዚአብሔር እንድነግረን ዋቀዮ ከንዱበቱት እግዚአብሔር እንድናገረን ዋቀዮ ከንዱበቱት ልባችንን ከፍተን ለጴኬኝ በኔ እንጸልያለን። እግዚአብሔር አምላኬና አባቴ ሆይ በኢየሱስ ስም ተባረክ። የዋቀዮ ባገኛ ገለቶሚ ስለዚህ ሰዓትና ጊዜ በኢየሱስ ስም ተመስገን። ኢሮ ከናፍ ሰዓቲ ከናፊ ገለቶሚ መንግስትና ዙፋኒ ለዘላለም ይባረክ። ሞቱማ ኬቴ ሶንኬ ከኔብፈም ያቶ በዚህን ሰዓትና ጊዜ በኢየሱስ ክርስቶስ ስም አንተ ብቻ በእኛ አልፈ ተናገር። ሮከነ ኬሰቲ ኑ ኬሰ ደርቢ አትሪዋን ዱበድ መልካምቱ እጅ በኢየሱስ ስም ይገለጥ። አርኪ ኬኒ ጋሪ መቃ ኢየሱስ ይነሙለት ሰማያዊ ቃሌ በኢየሱስ ስም ይለቀቅ። ቢዋ ቀራ ገጢፎ በሰማያዊ ጠል አረስርሰን ሮቦዋ ቀራቲን ሮከነ ሰዓቲ ከነ ጅሬኛ ኬኛ ጂሲ ወገኖቼ በሰማያዊ ጠል ይረስረሱ ሮባዋ ቀራቲን ኦፖሎኒ ኮ መቃ ኢየሱስ ክርስቶስ ኢቲኒ ከሲ ሳኒ ካንጂ ያታው እባክ እግዚአብሔር ክብሪን አሳየን። የዋቀየ ጎፍታ ኦልፊነ ኬኑት ሙልሲ በህይወታችን ያንተን ክብር ማየት እንፈልጋለንና ክብሪን አሳየን። ጅሬኛ ኬኝ ከይ ሰቶልፊነ ኬ አርጉ በርባና ኦልፊነ ኬኑ ተገርሲሲ ታላቅነቲ በኢየሱስ ስም ይገለጥ። ኦልፊኒ ኬ አሙለቱ ሃያልነቲ በኢየሱስ ስም ይገለጥ። ውድኒ ኬ አሙለቱ ጉልበቴ በኢየሱስ ስም ይገለጥ። ኡምኒክ ያሙለት መንፈስ ቅዱስ ሆይ እለፍ በውስጣችን። አፉራዋ ቀዩ ገበርፋት ስለሁሉም ነገር ተመስገን። ዋንዱ ማፍ ገለቶ በጌታ በኢየሱስ ስም መቃጎፍ ታገኝ ኢየሱስን አሜን አሜን። የአምላካችን የእግዚአብሔር ስም ብሩክ ይሁን። መቃኗ ቀዩ ገኛ ማከኝ በፋሚሊ ዛሬ የምናየው የእግዚአብሔር ቃል የሚገኘው አራ ከኔላሉ ድቢኒ ዋቀዩ ከኔን ተርገሙ ለፍዶን ተርገሙ ወደ ዕብራን መልእክት ገራወራ ዕብሮታት ምዕራፍ 3 1 እስከ 6 ያለው ነው የምናየው። በቆና ሰዲ ተቆት የማጃት ሰጅሩ ይላል ሄብሩስ ቻፕተር 6 ቻፕተር 3 1 through 6 በጌታ በኢየሱስ ማነባለ መጀመሪያ። ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። ሙሴ ደግሞ በቤት ሁሉ የታመነ እንደሆነ እርሱ ለሾሞ የታመነ ነበረ። ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባው ነው ተቆጥሯልና። ያንዳንዱ ቤት በአንድ ሰው ተዘጋጅቷልና ሁሉን ያዘጋጀ ግን እግዚአብሔር ነው። ሙሴስ በኋላ ስለምነገረው ነገር ምስክር ሊሆን በቤት ሁሉ እንደሌለ የታመነ ነበረ። ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው። እኛም የምንደፍርበትን የምንመካበትን ተስፋ እስከ መጨረሻ አጽንተን ብንጠብቅ ቤቱ ነን። ሮንፋይንድ ብሳ ገራ ወረ ኤብሮታ በቆና ሰዲ ለኮብሰ ተኮ አንገጃት እንድብስ ቀስን እንድብስ ካናፍስ ያቦሎታ ዋቀዮ ያቦሎታ ዋቀዮ ቁልቁሎት ተኒ ዋምቸ ሰዋቀራ ከሳይር ማተኒ ኢየሱስን አርገማፍ አንገበለ ቦታ ሰመንቲ ኬኛን በክስፈኑ ያረዳ ሰመንቲ ኬኛን በክስፈኑ ያረዳ አኩመ ሙሴን ጉቱማ መነ ዋቀዮ ከሰት አመናማቴ እንስ ዋቀዮ ሰ ወጂ ከነራ ሰዳቤፍ አመናማቱር ነምኒ መነጃሩ መንቻ ጫላ ኡልፍና አኩመ ቀቡ ኢየሱስ ሙሴ ጫላቲ ኡልፍነ ጉዳ አርገቹራፍ ከን መለተር ተኤረ መንለ አዱማዳን ነም ነመቶኮን እንጃራም እንኒ ዋንተን ዱማ ጃሬ ገሩ ዋቀዮ
Ammas Museen akka hojjetaat wanta waaqayyo dubbachuudhaaf jedhu dhugaa ba'uudhaaf guutummaa mana waaqayyo keessatti amanamaa ture. Kiristoos garuu akka ilmaatti mana waaqayyo irratti amanamaa ture. Nuyis amanannaan keenya abdii isaa ittiin of jagnu jabeessinu yoo qabaanne nuyi mana isaatiidha. የአምላካችን እግዚአብሔር ስም ብሩክ ይሁን። መቃን ወቀኝ ገኛ ከኔ በሚያታው በዚህ ስፍራ ላይ ይህንን ወደ ኢብራሂም ምልክ ወደ ኢብራሂም ምጽፍ መልክተኛ ስናገር እዶ ከናቲ ገራ ወራ ኢብሮታቲ እርግምትች ጉን የሮ በረሱ ስለዚህ ይላል ከሰማያዊ ጥሪ ተካፋዎች ሆናችሁ ይላል ከናፊሲ ዋምቻ ዋቀራቴ ፍህርማቱ ከንታታን ሰማያዊ ጥሪ ዋምቻ ዋቀራ ያንዳንዳችን ወንዶ ኮንከኝ የሰማያዊ ጥሪ ተካፋዎች ነን። ዋምቻ ዋቀራ ረከንርማርነ አወቅና ላወቅን በኑ ለበቁዋን ያንዳንዳችን ወንዶ ኮንከኝ ከሰማያዊ ጥሪ ተካፋዎች ነን። ዋምቻ ዋቀራ ወረይርማተኒቃ ብለ እግዚአብሔር ይሁን ዋቀየ ፍልፍናተው። ስለዚህ ከሰማያዊ ጥሪ ተካፋዎች ሆናችሁ ከናፊሲ ዋምቻ ዋቀራራ ይርማቱ ተወሳኑ ወንድሞቹ ይላል ቁልቁሎ ነው ቦሎኒኮ ያ ወንድሞች ሲባል እህቶችንን ማጠቃላል ቦሎታ የሞጀዱ ሸማራይን ለኔ ደባላት ለወንድም የተጻፈ ለይትም ያገለግላል ኦቦሌሳ ከመረፈሜ ሸማራይን ለኔ ደባላ። ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋራን ያለቀ ካህናት ቁልቁሎኒ ፍሮኒ የአማናታችን አዋሪያ አማንቲ ከኛ ቲቪ ቡራይ ሰጠኤ እርገማይ ሰጠኤ የአማናታችን አዋራና ልቀ ካይናት አማንቲ ከኛ ቢ እርገማይ ሰጠኤ ለበ ጉዳ ፈንታይ ኢየሱስ ክርስቶስን ተመልከቱ ይላል ኢየሱስ ክርስቶስን ይላላ ይችላል እኛ እንደ አዲስ ክዳን እንደ ሰማይ ጥሪ ተካፋዎች አኑ ነካከኩ አራቲ ወራምቻው አቀራራው ረይርማታ የሰማይ ጥሪ ተካፋዎች ስለሆን ወራምቻው አቀራራው ረይርማታ ወነታኔ። ስለዚህ ምን ይያለን ነው ከናፊስ ማል ነው እንጀራ የሃይማኖታችን አዋራና ለቀካይ ነው ነውን አመንቲ ከሰኒቲ ፊ እርገማፊ ልበጉድቻ ይሰጣል ኢየሱስን ኢየሱስን ተመልከቱ ይላል ኢላላ። ዛሬ ምን እየተመለከን ነው በቤተክርስቲያን ውስጥ አራ ማል ኢላላ ወልዳገስት ነገር ግን የእግዚአብሔር ቃል ስመከረን ምን ይያለን ነው ድብዋ ቀየሮ ነገር ስማን ነው እንጀራ የሃይማኖታችን አዋራና ለቀካይን የሆነውን አመንቲ ከኛ ፈርገማ ሰጠ ኢል በጉድጨ ይሰጠ ኢየሱስ ክርስቶስን ተመልከቱ ይላል ኢየሱስ ክርስቶስን ኢላላ። የኛ አይን ምን ላይ ያተኮረ ነው እጅገኝ ማድረ ይችላል ምን እየተመለከተ ነው ማል ኢላላ የሚያታለል ምድራዊ ነገር ነው ወንተነማ ሰሰቡ ስጋለባሽ ነው በየለፋቲሙ ፈታፎ ነማፎን ፈት ነገር ግን ቃሉ ሲያዘንም ይያለን ነው ድብዋ ከገረሩ ነው እጅ ማን ነው እንጀ የህመነታችን አዋራና ለቀካን ኢየሱስ ክርስቶስን ተመልከቱ ይላል እርገማ መንቲከኛሉ በጉድጨ ኢላላ ክርስቶስ ኢየሱስን ተመልከቱ ይያለን ነው ኢየሱስ ክርስቶስን ኢላላ ከበለ እግዚአብሔር ይሁን ወቀየ ፈልከናታ ኢየሱስ ጌታ ነው ኢየሱስ ጌታ እኛ መመልከት ያለብን ኢየሱስን ነው ኑን ካንላሉ ቀምኑ ኢየሱስ ማየት ያለብን ኢየሱስን ነው ካንላሉ ቀምኑ ኢየሱስ በክርስትና እምነታችን ውስጥ ትልቁ ማየት የምገባን አመንቲ ክርስትና ማገኘ ከሰጠ ክርስቶስ ኢየሱስን ነው እንጉዳን ላሉ ቀምኑ ክርስቶስ ኢየሱስ ይላል እኛ ማየት ያለብን ካንላሉ ቀም ሁልጊዜ በልባችን ውስጥ እምሳል ይሮንድማ ለጠገኘ ከሰጠ ሁልጊዜ ማሰብ ያለብን ይሮንድማ ያዱ ቀም ስንወጣና ስንገባ ሁልጊዜ ከውስጣችን የማይጠፋው ይሮባ ኑሮ ገልወን ከሰጠኛ በዱን ቀም የሃይማኖታችን ሐዋራና ለቀካይን የሆነውን እርገምትች ሰጠኤ አመንቲ ከኛል በጉድጭ ሰጠኤ ኢየሱስን ነው ኢየሱስን ላለ ከብለ እግዚአብሔር ይሁን ዋቀየ ፍልፍነተው። ሙሴ ደግሞ በቤት ሁሉ የታመነ እንደሆነ ይላል ሙሴ ኒ ማለት አታማናማ አቁመጣ ሙሴ በምን ታማኝ ነበር ሙሴ ማለት ታማናማ አትሮይ እግዚአብሔር በሰጠው በእግዚአብሔር ቤት ውስጥ ምን ነበር ሙሴ ሙሴ ኒ ማለት ዋቀየ ከሰጠ ማለት አትሮይ ታማኝ አገልጋይ ነበር ታያጅላ ማናማጥሩ ቤቲን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዱ ነምኒ ማና ኦፔሱ
እሱ ከሙሴ ይልቅ የሚበልጥ ክብር የተገባው ነው ተቆጥሯልና። ነምኒ መነ ቆጴሱ ሙሴ ጫላቲ ነማ አመነማ የአምላካችን እግዚአብሔር ስም ብሩክ ይሁን። መካን ወቀዮ ከኛ ከነ ይብበም ያጣው ከሙሴ የምበልጥ ሙሴ ረቀን ጫሉ ትምህርትን የምሰጥ ባሩም ሰከንከን ምሳሌ የሆነ ኢየሱስን አለ ከንፈከኛ ነፍታ ኢየሱስን ቃም ምን ለእግዚአብሔር ይሁን ወቀዮ ፍልፍልና ያጣው እያንዳንዱ ቤት ቶኮን ቶኮ መና በአንድ ሰው ተዘጋጅቷል ይላል። ነማ ቶኮን ቆጳይራ ጀ ሁሉን ያዘጋጀ ግን ሁንዱማ ከንቆጴሴ ገሩ እግዚአብሔር ነው። ዋቀዮ ረጀ በጎን ያዘጋጀ ዋን ጋሪ ከንቆጴሴ ኢየሱስ ክርስቶስን ያዘጋጀልን ኢየሱስን ከንቆጴሴ እግዚአብሔር ነው። ዋቀዮ ሁሉን ያዘጋጀ ዋንዱማ ከንቆጴሴ እግዚአብሔር ነው። ዋቀዮ መልካሙን ነገር ለኛ ያዘጋጀ ዋን ጋሪ ከንቆጴሴ መልካሙ ነገርን ያሳየን ዋን ተጋሪ ከንወገርሲሴ እጃችን ይዞ ዛሬ ያደረሰን ማን ነው? አርካ ከኛ ከበራን ከኑ ገኝና ኢየሱስ ነው። ኢየሱስ ይብለ እግዚአብሔር ነው። ዋቀዩ ብልፍናተው ሁሉን ያዘጋጀ ግን ዋንንዱ ማቀን ቆጴሴ እግዚአብሔር ነው። ዋቀዩ ዛሬ በህይወታችሁ ሁሉን ያዘጋጀ ማን ነው? አረጅለኝ ከሰንከሰት ዋንንዱ ማቀን ቆጴሴ ነው። እግዚአብሔር ነው። ዋቀዩ ከእግዚአብሔር ሌላ ማንንም አናቀም። ዋቀዩ ራለከም ብራምቴን በእናንተ ህይወት ውስጥ መክበር አለበት ኢየሱስ ነው። አጅለኛ ከሰንከሰት ከበጀሙ ከንቀው ኢየሱስ በቤታችሁ ሁሉን ነገር ያዘጋጀ እግዚአብሔር ነው። መናከሰንከሰት ከዋንንዱ ማቀን ቆጴሴ በማንኛውም ነገራችሁ ሁሉን ነገር ያዘጋጀ ማን ነው? ወንማ ፈደከ ሰውንዱ መሳከ ሰቲ ወንዱ ማቆፔሰ እኝራ ኢየሱስ ነው። ኢየሱስ እግዚአብሔር ነው። ዋቀዩታ ሙሴስ በኋላ ስለምንነገረው ነገር ምስክር ሊሆን በቤት ሁሉ እንደሎለ የታመነ ነበር። ሙሴን ለ ወንደ ኮባይ ወንዱ ማቲ በመናከ ሰቲ አካ እርገማት ቱሪ በቤቱ እንደሎለ የታመነ ነበር። መነከ ሰቲ አከ እርገማቲ አማናማቱ ታማኝ ሎሌ ነበር። እርገማ አማናማቱ ከብለ እግዚአብሔር ይሁን ዋቀየ ፍልፍነተው ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነበር። ክርስቶስ ገሩ አከ ኢልማቲ መነከ ሰቲ አማናማቱ የታመነ ነው። አማናማ ሙሴ እንደ ባሪያነቱ እንደ ሎሌነቱ ሙሴ ነከገር ብቻቲ አከ እርገማቲ በእግዚአብሔር ቤት ውስጥ የታመነ ነበር። ማናዋቀ ዮጌሳቲ አማናማቶል ኢየሱስ ክርስቶስ ግን ኢየሱስ ክርስቶስ ገሩ በልጅነቱ ሙጭማት በእግዚአብሔር ቤት ውስጥ የታመነ ነው። ማናዋቀ ዮጌሳቲ አማናማቶል እንደ እግዚአብሔር ልጅነቱ ማለት ነው። አከ ኢልማዋቀ ዮቴቹ የታመነ ነው። አማናማቶል ስለዚህ ምን ይላል? ከናፍ ማልጀራን እኛም የምንደፍርበትን የምንመካበትን ተስፋ እስከ መጨረሻ ስንጠብቅ ምንሌ ከንትጀ ትጀባኑ አማርማቲ ካኒ አማንቲ ዳኔ ገኑ ምንድን እንላል? ማል ሚማል ጀዳኑ እግዚአብሔር ቃል ስናገር ልቢዋ ቀየረዱበት ቤቱን እንላል። ማና ያንዳንዳችን ኮንቶ ኮንገኛ የማን ማደሪያ ነን? የመንፈስ ቅዱስ ማደሪያዎች ነን። ዶብል ቲ አፍራ ኡልቆሎቲ መንፈስ ቅዱስ የሚያርፍበት አፍር ኩልኩሉን ዶቲ ቦፋት የክብሩ መንፈስ ማደሪያ ነን። ዶ ኡልፊኒ አፍሪኒ ኡልፋታን ዘንቲ ቦፋት ምን ይላል? ማልጀራ እኛም የምንደፍርበትን የምንመካበትን ተስፋ እስከ መጨረሻ ጽንተ የምንጠብቅ ነማር ማቲካኒ ይጀጀብናን ኤገኑ የእግዚአብሔርን ተስፋ አጽንተን ብንጠብቅ ምን ይላል? አብዲ ዋቀዮ ጀባን የወገነ ማልጀራን በእግዚአብሔር ቤት ውስጥ ማን ዋቀዮ ከይሰጥ እኛ ቤቱን እንላል። ኑኒ ማናጀር ክብለ እግዚአብሔር ይሁን ዋቀዮ ብልፍነተው በአዲስ ክዳን ከኩ አራ ከይሰጥ እኔና እናንተ አናቲ ቢስን ከድግድግ ጨለማ ወደ ምድር ነቅብር አይነት ጥራችሁ ዱከናል ለብዲ ከይሰግረ ይፈድግ ሲሰጥ ከነዋሜ እግዚአብሔር ዋቀዮ ቤቱ እንድንሆን ጠርቶናል። ማነሳከታ ነው ዋሜራ የሰማይ ጥሪ ተካካፋች ሆናችሁ ወገኖቼ ዋምቸው አቀራራ ይርማቱ ወርታታን ነው በእግዚአብሔር ቤት ውስጥ ማነዋቀዮ ከሰት እግዚአብሔር ምን አድርጎናል? ዋቀዮ ማልኑ ገሬራ ቤቱ እንድንሆን ጠርቶናል። ማነሳከታ ነው ዋሜራ ክብለ እግዚአብሔር ዋቀዮ ብልፍነታው ስለዚህ እኛ የእግዚአብሔር ነን እንጂ የራሳችን አይደለንም። ከናፍሲኑን ከዋቀዮ ትመለ ከመጣገኝ ከንፊገኛ ክብለ እግዚአብሔር ይሁን ዋቀዮ ብልፍነታው ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጎፍታ ስለዚህ ምን እናደርግ? አናብስ ማልጎና
የእምነታችን አዋራና ሊቀ ካህን አመንቲ ኬኛ ፊ ኤርገምትቻ ፊ ልበ ጉድቻ ኢየሱስን እንመልከት። ኢየሱስ ይህን ይላል ብለ እግዚአብሔር ይሁን ዋቀ የልፍነተው ታማኝ ነው። አመንም ቶተን ይጣል እኛ ውስጣችን ማለት ነው። ኑይ ኬሰገኝ ውስጣችን ኬሰገኝ የእግዚአብሔር ማደሪያ ነን። ደብልቲ ዋቀዮት የእግዚአብሔር ቤተ ሰዎች ነን። መነ ዋቀዮት የእግዚአብሔር ክብር መንፈስ የሚያደርበት ቁልፍኒ አፍሮ ዋቀዮ ደቡፈቱ የቅዱስ መንፈስ ማደሪያ ነን። አፉሪ ቁልቁሎን ደቡፈቱ ስለዚህ እንደፈለግነው ልንሆን አንችልም። ከናፈ ክብር ባነተው እንደለ ስለዚህ እንጠንቀቅ። ከናፍኒ የገን ሁልጊዜ አጽንተን ይሮንዱ ባጨባነ እግዚአብሔር እንደሰጠነ ቃል ዋቀዮ ቢሰከን ግን ቤቱ እንድንሆን እግዚአብሔር እርዳን። አማናሳከታን ዋቀው ነው አገልግሎት እስከ መጨረሻ የእግዚአብሔር ቤት ሆን አማን ማቲዮ ማናዋቀዮታን የከበረ ነገር አለን ከእግዚአብሔር ዘንድ። ወንተ ከበጀማ ቀም ነው ዋቀዮቴና የከበረ ነገር ከእግዚአብሔር ዘንድ አለ። ወንተ ከበጀማ ዋቀዮቴና ቀም የእምነታችን አዋራና ሊቀ ካህን ኢየሱስን እንመልከት። መንቲከኛፊ ሌላ ነገር እንመልከት። መንቲከኛፊ አንገፋ ልብጫ ጉድ ልቦታ ኒላል የእምነታችን ሞዴል ፈከኛ አመንቲከኛ የእምነታችን ሐዋርያ ሊቀ ካህን እርገማን አመንቲከኛ ፊ ለቡት ግጅ ማን ነው? እኛዳ ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ ይዳ ስለዚህ ሁሉ ግዜ ያ ካናፊሮ እንዱማ ክርስቶስ ኢየሱስን እንመልከት። ክርስቶስ ኢየሱስ እንይዳል ክርስቶስ ኢየሱስን እንመለከት። ክርስቶስ ኢየሱስ ግዜ ይሮላሉ በቤት ውስጥ ለሳገት እንደ ታማኝ እኛ ለዘላለም ቤቱ ነው የምንሆነው። መበረበራት መሳታን ብለ እግዚአብሔር ይሁን ዋቀየ ብልጥነት የእምነታችን አዋራ እና ሊቀ ካህን አማንቲ ከኛ ዲቪ ልበጉድቻ ኢየሱስን እንመልከት። ኢየሱስን ይላል ብለ እግዚአብሔር ይሁን ዋቀየ ብልጥነት ኢየሱስ ክርስቶስ ኢየሱስ ክርስቶስ የኛ ሐዋርያ ነው። እርገማ ከኛ ጣ አንገበሉ ቦታት አንገበሉ ቦታ ኢየሱስ ክርስቶስ ኢየሱስ ክርስቶስ ሊቀ ካህን አለን። ፈርሲሳ ጉዳ ቀም ትልቅ በመንፈስ የሆነ ካህን አለን። ጉዳ ልበ ጉዳ ከፉራተ ይንቀም ማነሱ ኒኝራ እኛንና እግዚአብሔርን አብ ያስታረቀ ነበር። ኑቲፊ ዋቀዮ አባጋን ልተራርሴ ቱሪ እኛንና እግዚአብሔርን አብ ያስታረቀ ነበር። ኑቲፊ ዋቀዮ ጂን ኑን ዋቀዮ ጂን ካና ወልተራርሴ ቱሪ በቀድሞ ርቆ የነበሩትን ድርሳ ካንራ ዋቀዮ ረፈቀደ ይትራን ወደ እግዚአብሔር አቀረበ። ግራ ዋቀዮ ቱን ዲስ እንከነ ለለው ይልቀ ካይን ዋንታ ኮጋፊ ካን ቀምኒ ለብቲ ጉዳንኩን የሃይማኖታችን ሐዋርያ ነው። አማንቲከኛ ዲፍ እርገማ የሃይማኖታችን መጀመሪያ ነው። አማንቲከኛ ስለልቀባ የሃይማኖታችን ጀማሪ ነው። አማንቲከኛ ፊ ስለልቀፈ ስለዚህ ክርስትና ተጀምሮ በኢየሱስ ነው። ካናፍሲ ክርስትና ማን ከንጀልቀበ ኢየሱስ ይረት ኛምሁል ግዜ ምስጫ ይሮንዱማ እንደግዛው እሱን ተመልክተን ስንኖር ይሮንዱማ ሰላለ ይሮጅራን ለዘላለም አጽንተን ምንጠብቅ የሮንዱ ማጀባነ ካን የእግዚአብሔር ነገር አጽንተን ከጠበቅ ወንትቷቀዩ ጀበስነኝ ለዘላለም ቤት ሆነን ምን የሮንዱ ማ መነሳታን እግዚአብሔር ዋቀዩ እነና እናንተ ነጠራን አናቲ ቢስኒን ዋቀዩ ቀዋሜ ቅዱስ ማደሪያ እንድንሆን ነው። ማነቁልቁል ማሰከታኑ ትጀቻ የቅዱስ መንፈስ ማደሪያዎች እንድንሆን ነው። ዶታ ፍርቁልቁልን ቦበቱ ታናይ ወንድም ይሁን አንተ ወበለሰቋት የእግዚአብሔር መንፈስ ማደሪያ ነህ። ለፈፈርኩልኩልን ከሰቡ ፈቱና እህቴ አንቺ ኦበለቲኳትስ የቅዱስ መንፈስ ማደሪያ ነሽ። አፈረኩልኩልን ደቡ ፈቱና ለዛ ነው እግዚአብሔር ቃል ስናገር ካናብዱ ቢዋቀየሮ ድባት ፍሬ ከለለው ጨለማ ስራ ጋር አትተባበሩ ይላል። እጃ ካን ቀምነ ወጅዱ ካናት ኒርማቲና ፍሬ ከለለው እጃ ካን ቀምነ ከጨለማ ስራ ጋር አትተባበሩ ይላል። ወጅዱ ካና ዲኔ ወሊ ገሊና ስለዚህ ለምን መሰላችሁ ካናፍ ማለፍ ዝንፈቃት እኛ የብርሃኑ ልጆች ነን። ኑኒ ጆሌ ይፋት እኛ እኮ የእግዚአብሔር ቤት ነን። ኑኒ መነዋቀዩት
የእግዚአብሔር መንፈስ በእኛ ውስጥ ነው የሚያድረው። አፉሩ አቀየ ነው ከይሰቡላ። ስለዚህ ህይወታችን ሁሉ ጊዜ ጸዳዩን ከና ፍጅረኝ ከኝ ሮንዱ ማቆቆሉ ከጨለማ ስራ ጋር አንተባበር። ወጂዱ ከና ጂኒኑ ወጂዱ ከና ተርማ ከአጣት ጋር እንዳንተባበር ቡ ጂና ከኒ ወሊንገለ በቅድስናና በንጽህና ህይወት እንኑር። ቁልቁልናፊ ቁልቁልና ተከጅራን ብለ እግዚአብሔር ይሁን አቀየው ብልፍና ተው ያምላካችን እግዚአብሔር ስም ብሩክ ይሁን መካን ወገዩ ገኛ አይብ የመረታችን ሐዋርና ሊቀ ካህንን አመንቲ ገኛ ፊ እርገምትቻ ኢየሱስን እንመልከት። ኢየሱስን ይላል ኢየሱስን ተመልከተን ኢየሱስን ይላል እንመላለስ እንዲደደብና እንመላለስበት ዘንድ አከደደብነው ዲፊ እግዚአብሔር ምን አድርጓል ወገዩ ማልጎ ደጅራ ኢየሱስን እንድንመለከት ነው። ኢየሱስን አቀ ይላል ብለ እግዚአብሔር ይሁን ወገዩ ብልፍና ተው ኢየሱስን እንድንመለከት ነው። የሱስን አከላለው ዲ የህብረታችን ሞዴል እሱ ነው። አመንቲከኛ ፈከኝ ይሳጣ ወለ እግዚአብሔር ይሁን ወቀየ ብልፍነቶ። ስለዚህ አናፊስ ታማኝ የእግዚአብሔር ቤት እንድንሆን እግዚአብሔር ረዳ ማናዋቀ ይወቀታ ነው ወቀየ ነው አድርጋ እስከ መጨረሻ የእግዚአብሔር ቤት እንድንሆን አማር ማት ማናዋቀ ይወቀታ ነው ከነው ቤታችን ሰይጣን አይከራይ ማናከኛ ሰይጣን እንክረይ ፈቲ ስጋና ደም አይከራይ ወኒ ኢግን ክሬፋቲ ግን ቤታችን ማን ነው? ሩማኒከኛ ማሊዳ ህይወታችን ማን ነው? ጀረኒከኛ ማሊዳ የእግዚአብሔር መንፈስ ማደሪያ ይሁን አዶ አፍርኩልኩሉን ብሎ አጣው ብለ እግዚአብሔር ይሁን ለዚህ ተጠርተናል። ከናዋ አምነር እኛኮ ኑኒ እግዚአብሔር መንፈስ በእኛ ውስጥ ማደር ነው የሚፈልገው። አፍሩ ዋቀየኑ ከሰብሉ እግዚአብሔር መንፈስ በእኛ ውስጥ መስራት ይፈልጋል። አፍርኩልኩሉን ከሰተጀች ባርባር እኛኮ ኑኒ የእግዚአብሔር ክብር መቀመጫ አይቃዎችንን ኡልፊኒ ዋቀዩ ከንረብታው ቴሶ ኡልፊኒ ዋቀዩ ረታ የክብሩ መንፈስ ማደሪያዎችንን አፉረሳሳ ኡልፋታ ከንረታው የክብሩ መንፈስ ማደሪያ ነ ያንተ እኮ ወቦለሰ ቋቲ ኡልፊኒ አፉር ዋቀዩ ኡልፋታን ከንረታው የክብሩ መንፈስ ማደሪያ ነ ሸይቴ ወይ ወቦለቲ ቋቲለ አፉር ኩልኩሉ ኡልፋታን ከሰከ ከንራቱ ከበለ እግዚአብሔር ይሁን ዋቀዩ ኡልፈነታው። ስለዚህ ከናፍስ እንደምገባ እንመላለስ ከተውትኒ ደደብ እንደምገባ መመላለስ ማለት በዚህ አውድ ከተውትኒ ደደብ ጀቹን ካናኒ የመታችን ሐዋርያና ሊቀ ካህን የሆነውን አማንቲከኛ እርገምቻፊ ልበጉድጭ ሰጠ ኢየሱስን ተመልክተን እንኖር ነው። ግን በርሲስቸ ጉዳ ሰጠ ኢየሱስን እየተመለከን ኢየሱስን ላላ ተስፋችንን አጸንተን አብቲከኛ ጀቤስኒ ለዘላለም ቤቱ እንድንሆን ነው። በራበራ መንሳ ከታን ግዛዊ ቤት እንድንሆን ሳይሆን ማነይሮቱ እንዳይ ለእግዚአብሔር ዋቀዮ ዲፊ ዘላለማዊ ቤት እንድንሆን ማነበራበራ ከታን እግዚአብሔር ዋቀዮ ከድግድግ ጨለማ ጠርቶናል። ዱከናል ምትገሰን ዋመት እግዚአብሔር ከድግድግ ጨለማ አንተ ነጠራኮ ዋቀዮ ዱከናል ምትገሰ ባለዘኮ ቆንሲዋሜ ለዘላለም የእግዚአብሔር ቤት እንድትሆን ነው። በራበራ ነከማና ዋቀዮ ታቱ ዲፊ የእግዚአብሔር ቤት ቆርቆሮ አይደለም ማንኒዋ ቀዮራ ቁርቁሮሚት ህይወታችን እግዚአብሔር ቤት ነው። አጅረኝከኝ ማንዋ ቀዮት አንደበታችን እግዚአብሔር ቤት ነው። አረምኝከኝ ማንዋ ቀዮት ሁለንተናችን እግዚአብሔር ቤት ነው። ዋንትፈል እንገኝ እንዲሳ ማንዋ ቀዮት። ስለዚህ ለህይወታችን እንጠንቀቅ። አጅረኝከኝ አምኔት ለአንደበታችን ቅድስና ይኑረን። አረበከኛ ቁርቁልኝ ይነባት ለልባችን ቅድስና ይኑረን። ለጠገኛ ቁርቁልኝ ይነባት ህይወታችን የተቀደሰ ይሁን። አጅረኝከኝ ካን ቁርቁላ አይታውቃ ሰውነታችን በጎና ደስ የሚያሰኝ ንከኝ ከን ቁልሉ ላይ ዋቀዩ ከአት መስዋዕት አድርጋችሁላል አሳ ቁላ ጅራታ ከን ተይጎራት ለእግዚአብሔር አቅርቡላል ዋቀዩ ይሳ እርሱም ላይምሮ ምመች አገልግሎታችሁ ነው ይላል። እንስሞ ለላጅለከ ይሰሰሙድ አፍ ምጀት የእግዚአብሔር ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል እግዚአብሔር ቃል። ያዲ ዋቀዩ ሰከመከተ ይቤካ ማለይኩ ወቱን ታይና ጅራህ ልብ ዋቀዩ የእግዚአብሔር ፍቃድን ማስተዋል ያስፈልጋል። አድብ ይዋቀዩ ወጭቱን ወርባ ከብለ እግዚአብሔር ይሁን ዋቀዩ ብትነታ የእምነታችን አዋራና ለቀካን ኢየሱስን እንመልከት። አመንቲ ከኛ ዲቪ እርገምትቸ ሰጠይ ለበጉድቻ ዮኪን በርሳ ጉዳን። ስለዚህ ቢስ ለዘላለም ወርባራን እግዚአብሔር ዋቀዩ በጌታ ኢየሱስ ክርስቶስ ዋቀ ኢየሱስን ቤቱ እንድንሆን መንሳከታኑ ዲቪ አርቶናል። ዋሜራ ከበለ እግዚአብሔር ይሁን ዋቀዩ ብትነታ በዚሁ እናበቃለን። ስማራቲን ዳብና
የአብርሃም በረከት ኢቢ አብርሃም የይስሐቅ በረከት ኢቢ ይስሐቅ ያዕቆብ በረከት ኢቢ ያዕቆብ የነቢያት በረከት ኢቢ ራጆታ የሐዋርያት በረከት ኢቢ ርገሞታ የጌታ ኢየሱስ ክርስቶስ በረከት ኢቢ ጌታ ኢየሱስ የመንፈስ ቅዱስ በረከት ኢቢ ፍሩቁልቁሉ ለዘላለም ከእናንተ ጋር ይሁን። ባራባራን ስንዱቃ ሀጣው የእምነታችን አዋራና ሊቀ ካህናት ኢየሱስን ተመልከቱ። አመንቲ ከኝ ሰብ ጉዳቴ ሁሉብት በርሳ ጉዳ ይላላ ለዘላለም የእግዚአብሔር ቤቱ ነው። በረበራ መናዋ ቀዮታ እግዚአብሔር ጠብቃችሁ እግዚአብሔር ፊቱን አብራላችሁ ሰላሙን ይብስጣችሁ። አምላካችሁ እግዚአብሔር እስከ ቅድስቱ ኢየሩሳሌም አማ ኢየሩሳሌም ቁልቁልፍቱቲ ይጠብቃችሁ። በአብ አባት በወልድ አቃይልማት በመንፈስ ቅዱስ አቀብሮ ቁልቁል አንድ አምላክ ወቅቶ ከዘላለም እስከ ዘላለም ድረስ በራ ከትውልድ እስከ ትውልድ ድረስ አለውታ መደለውታ አሜን አሜን ለሆነው አሜን አሜን። በዚህ እናበቃለን። አስመረጥን ይላል እግዚአብሔር በፈቅዱ ንኖር ወቀዩ ይጀዴው ጅራኒ ሌላ ጊዜ ይያብራ እግዚአብሔር በመሰጠን ቃል ደግሞ ድብዋቀይ ነው ግን እንትንም እንመጣለን ይብነኒ ነው ሻሎም።